የማለዳው አብርሃም ከሰማዩ ፍንትው ብለ የምትታይ የምስራቁ አብርሃም ድንግል ማርያም እናታችን ናት። ስሟ ለዘላለም የተመሰገነ ይሁን። ጓጽባ የጧት ብርሃን እመቤታችን ናት። ለጨለማው ዓለም ፍጹም ንጋት ሊሰጥ የመጣው ጌታ ሰው ሁሉ የሚጎበኛትን ታላቋን ብርሃን እመቤታችንን ለትውልዱ ላከልን። የማለዳ ብርሃናችን ድንግል ማርያም ናት። ለማታ ያለቀሱትን ሰዎች እግዚአብሔር ጧት ያጽናናል። መዝሙረኛው ዳዊት እንደዚህ ይለናል፣ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ይለና ለቅሶ ማታ ይሆናል፣ ደስታ ይሆናል ጠዋት ይለናል። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ከድንግል የተወለደው መድኃኒት ዓለምን በሞቱ ሊያኖረው ዓለምን በሞቱ በሕይወት ሊያኖረው በድን የነበረውን ዓለም የሕይወት ሙቀት ሊሰጠው መስቀል ላይ እየዋለ ሳለ በምድር ላይ እርሱ ብቻ ያላት እርሷ ብቻ ያለችው አንድ እናቱን ተመለከታል። እጅግ የሚወዳት ደግሞ ደቀ መዝሙር በዚያ ቆሞ ነበር። ከዚያ በኋላ ነዋ ወልድኪ እነሆ ልጅሽ አላት። ኦብእሲቶ አንቺ ሴት እነሆ ልጅሽ አላት። እመቤታችን ቅድስት ድንግል ማርያምን ፍቅሯን በልቦናችን ሃይማን በአንደበታችን እንድታሳድርብን እንደ ማለዳ ብርሃን እንድንጎበኛት መጽሐፍ ያዘናል። እሷን የሚጎበኙ ሁሉ ጨለማቸው ይወገዳል፣ እሷን የሚጎበኙ ሁሉ ይሞቃቸዋል። እመቤታችንን ተጠግተው የጎደለባቸው የለም። ማለዳው የምንኖርበት የብቸኝነት ሕይወት ነው። ብርሃኑ ደግሞ እግዚአብሔር የሰጠን ነው። ጨለማው ብቸኝነት በሕይወት ከሆነ በኑሮ ጨለማው ብቸኝነት፣ ማለዳው ደግሞ የንጋቱ ምልክት ትዳር ሲሆን፣ ብርሃኑ ደግሞ ፍሬ ነው። እግዚአብሔር ለፍሬ ያብቃንላችን ነው። አሁንም ታላላቆቹ ጠቢባን ወንጌል የሚተርኩት ድንግል ማርያምን የያዙ ናቸው። ረጅም ዘመን የሚኖሩት ውዳሴ ማርያም የደገሙ ናቸው። ሕይወታችሁ የተስተካከለ የሚሆነው የማለዳውን ፀሐይ እውነተኛውን ብርሃን ክርስቶስ እስከሚገለጥ ያለችዋ የንጋቷ ብርሃን ድንግል ማርያም ናት። ስሟ የተመሰገነ ይሁን። በቅዱስ አጠራር የመጠራት ጸጋ፣ የመዳን ጸጋ፣ ትልቁን ብርሃን የማግኘት ጸጋ፣ ከጨለማ የመውጣት ጸጋ እግዚአብሔር ሰጠን። ማን ይመስገን? እግዚአብሔር ይመስገን። ለእኛ ይህንን ሰጠን አለ ቅዱስ ጳውሎስ። ከዘላለም ዘመናት በፊት ይህ ጸጋ ለእኛ ተሰጠን። ክርስቶስ የሚለው ስም ሳይጠራ ሰማይና ምድር ሳይፈጠሩ ዓለም ሳይፈጠር ከዘላለም ዘመናት በፊት ክርስትና ኃጢአታችን እየታጠበልን በንጽህና የምንቆምበት ሕይወት ነው። እግዚአብሔርም ይቅር ሲል የሚረሳ አባት ነው። ለምናጠፋው ጥፋትና ለምንበድለው በደል እኛ ላይ የሚያነሳው የቅጣት መሳሪያው በትር እንጂ ሰይፍ አይደለም። ልጆቹን በሰይፍ የማያጠፋ በበትሩ ግን የሚመለስ ጥሩ እረኛ በጊቱን በትር ጀርባ ላይ አያሳርፍባትም። ከፊቷ ሲያሳያት ነይ ሲላት ትመለሳለች። እግዚአብሔርም እኛን የሚቆነጥጥበት የሚገጽጥበት መንገዱ ከፊታችን በትር ያስቀምጣል። ለማታ ያለቀሱትን ሰዎች እግዚአብሔር ጠዋት ያጽናናል። መዝሙረኛው ዳዊት እንደዚህ ይለናል፣ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ይለና ለቅሶ ማታ ይሆናል፣ ደስታ ይሆናል ጠዋት ይለናል። እግዚአብሔር መዳንን መድኃኒትን ለሕዝቡ ሰደደ፣ ኪዳኑንም ለዘላለም አዘዘ፣ ስሙ የተቀደሰና የተፈራ ነው ይለናል። የፍጥረት ሁሉ እናት አድርጎ ሊሰጣት ያዘጋጃት ነው የማለዳዋን ብርሃን። ፍጥረት ሁሉ የሚጎበኛትን ማለዳ ገስግሰን የምናገኛትን ድንግል ማርያም እንዲሰጠን ስሙ የተመሰገነ ይሁን። እዚህ የተገኛችሁ የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ፍቅር እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ለባህርይ ሽረት ለመንግስቱ መልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር
كموت ولا يوت كرسات ولا كدس الناشة كدرن يدكما مول بتاعش ولا فكر يا دس الن لون تري ميرابا لنا عباد دكما تشن ما يتوي ميردا سرعت أجن اللي بيفتا سبرات أجن اللي بيتقن فكر كناتلك ولا يودي ولا مراني تعلم يسوع كرسوس مول ذا العالم يتمسك عليه العالم ذبلو يتستعمل جنا يدنا تمسكين يا ولج زيارين من ناي باتي يوت مستوت أجن سلام لك يا من النجار كربات قان قاتشين يا مهرت الناس نجستيف كراتون نوم نبيد كدستا كدسات نزيفان زوان سالي تمرات أبرامي تماعت الناس أجن لبيل مريم سلام على جنة توا سلام نات النتوا سمو على ذلالة ميت مسجنا يهو ملايك كدسات زار كان سماي تاتولو عندي كبرات شون عندي موجسات شو كبر الناس جانا يدرسات شو عندك زمير ملكا فكالي من المعمى ربطة مرتاة جمر إس يمالا دا برهان يمليونا من دنو من المعمى رب يمالا دا برهان يمالا دا برهان يمالا جنيو مهالي زو سولومون مراف سردست قطرة سر لا يمالا جنيو هاي لكان يمالا دا برهان چلمان قفو ميمالا سلونا كلهم سو يمينا فقون باراتو يهو تازمانات استدامو يمالد ابراهام يمجم مريو عفلا يمكين يتملكتنا بسهو نظر رجع سو عرات كفلا تزمنو تشاربت سياد جيميات قبت عرات يدغت كفلو تشاربت وينم زمنو تشاربت كاراتو يدغت زمنو تش يمجم مريو مالداتو بلا يتبار هلتنياو كاترنا سوستنياو للمو كساعت وينمو دسرك داكبابي تتقا وينم بزوج هذا الرسول أردتني أن نعمت الرشوة من سيدنا ما تعلم أن بتعب ما لدا إدرك يبادل بكتر لا بسال يبادل سرك لا يدمو يانو لا يبادل سيمشكل يمات عن جرا يستي يبادل أرنا فمتى تعطوه يمات عن جرا يستي يبادل مشت يسوي جماعة رشاو كفل زمان النزية عرادتو بحرية تسقى مجالة جواج ناجو يمجب مريو مالدا نفاسي بالا هلا تنكو زمان اساعت بالا يمينتا كموبات نقر دين يما يقربوت يما يقربوت نو ساعت اساعت يتاكمار بطنكاتي كنسيون اقل كنو ترميون سوستنيا وحان كزكز زيادة سكن يادة ساعتا ما تايو ما تام مشتنا ليهد كل من غير ذلك يدرس مسيرة وده نوام يمنع ربتنا أما شاش بارا ربتة صاعي وده مجرد شاك بابي على زمننا يسول جد من زمنن بزير كيلكا أردت بعريات سجى يسول زمنات ناتشو سو مالت سبات بعريات ربتنا سو سجى بيرستون فاسوتش በእግዚአብሔር ስትፋስ ተገኙ ሃያውነት ለባዊነት ለባቤት ይሆነች ነፍስ ያዘችው ሶስቱ የነፍስ ባህሪያት ይባላሉ የሥጋ ባህሪያት አራት ናቸው ንፋስ እሳት ዋና አፈር በንፋስ ዘመን ሁሉም ይወደዳል አሁን የጻናቶች አጫጫታ አይረብሻል የመጀመሪያ የማለዳ ዘመን በዚህ ጊዜ ከጻናት የሚገኘው ነገር ሁሉ ጣፋጭ ነው ቂም የለበትም በቀል የለበትም ክፋት የለበትም ተንኮል የንጽህና ምሳሌ ነው እኛ በሰማይ የምንኖረው ኑሮ በልጆቻችን ላይ ነው መናገኘው መዳንተ ዓለም ኢየሱስ ክርስቶስም ማንንም እንደዚህ ህፃን ያልሆነ በሰማይ ርስት የለውም ነው የኔ ሊሆን የሚችል በሰማይም ርስት የሚያገኘው በመንግስተ ሰማያት እንደ ህፃን የሆነ ነው ብሎ ነው የተናገረው እንደ ህፃናት ካልሆናችሁ ወደ እግዚአብሔር መንግስት ከቶ አትገቡም ይላል ህፃንነት ንጽህና ነው ሐዋርያውም ጽፈልን ወዳጆች ሆይ በአይምሮ ህፃናት አትሁኑ ለከፋት ነገር ግን ህፃናት ሆኑ ይላል ልጅነት ደስ ይላል ማለዳ በጣም ናፋቂ ነው እና የማለዳ ስጦታ ብርሃን ነው መካኒቱ ልጅ ስትታቀፍ የማለዳ ብርሃን ታገኛለች ብርሃን በጧት የሚገኝ ደስታ ስኬቱ ያምራል በሁሉም ነገር ደስ ይላል ስለዚህ ማለዳ ጧት ነው ንጋት ነው ጨለማውን ገና እየተላቀቅንበት ያለንበት ሰዓት ስለሆነ በህይወት ውስጥ የማለዳ ስጦታ ደስ ይላል ጨለማት ሆነ የወንደላጥነት ኑሮ ተላቀው ከዛ በጋራ መኖር ጀምሮ የሚናፍቁትን ፍሬ ሲያገኙ
የመጀመሪያውን ጻይ ይሞቃል ማለዳው ጋብቻ ይሆናል ጨለማው ብቸኝነት ይሆናል ማለዳው ጋብቻ ይሆናል ብርሃኑ ደግሞ ልጅ ተሆናለች ፍሬ እግዚአብሔር ልጆች ለጥላቸው ልጆች ይስጥልን አሜን ልጆች ያባቹ እግዚአብሔር ያሳድግላችሁ እንግዲህ የማለዳ ብርሃን የጧት ስጦታ በብርሃኑ እንድንመላለስበት ተመልሶ እንዳይመሽብን የሚሰጠን ስጦታ እድሜያችንም እንደዚህ ነው ልጅ ሲወለድ እድግ ማለት አትሙት አትቀጭ ነው ባጭር ከመቀጨት ይሰውር እድግ ማለት ስለዚህ የማለዳ ብርሃን እየፈካ ይላል እየነካ ይላል የቅድስና ህይወትም እንደዚህ ነው ጻድቅ የጻድቅ ጉዞ እንደ ማለዳ ብርሃን ነው ይላል እንደ ጧት ንጋት ነው ይልና ሙሉ ቀን እየጨመረ ሲሄድ እየፈካ ይላል ህይወትም እንደዚህ ነው ጧት የብርሃኑ ወቅታ ነው ከፍ ሲል እየፈካ ይመጣል ፀሐይዋ በጧት ስትወጣ ሰው ሁሉ ይሞቃታል ልጅም በመጀመሪያ ጊዜው ሁሉም ሲያቅፈዋል ናልኝ ይለዋል ይታቀፈዋል ህፃናት በጣም ያምራሉ በዙሪያችሁ ቢዞሩ ታቅፏችኋላችሁ እንጂ እንደ ትልቅ ሰው አትቆጧቸው ምክንያቱም የማለዳ ስጦታዎች ናቸው ገና ለነሱ ብርሃን ፍንትው ያለበት ሁሉ ነገራቸው አዲስ ስለሆነ በጥንቃቄ እያዛሉ እንጂ አይከብዱም አይረብሹም አይጎረብቱም የማለዳ ብርሃን ደስ ይላል ፀሐይም ቀስ እያለች ወደ ውስጣችን እንድትገባ በማለዳ እንሞቃለን እኛም ወላጆቻችን በሌሊት ገና ብድግ ብለው ፀሐይ ስትወጣ አሙቀውን ነው የማለዳዋን ብርሃን አይፈልጋት የለም ህፃን ልጅንም የማይወደው የለም ታዲያ የፀሐይ እየሞቀ ከሄደ በኋላ ልክ እኩለ ቀን ሲሆን ምን ይሆናል ማቃጠል ይጀምራል ያ ናልን ሲባል የነበረው ህፃን የእሳትነት ዘመን ላይ ደረሰ እሳት ሆነ ንፋስ ነበር መጀመሪያ አሁን ግን ምን ሆነ እሳት ሆነ እሳት ሲሆን መጣልን ይባል የነበረ ልጅ መጣብን ይባላል እንዳስተዳደጉ ደግሞ ጉርምስናው ካስቸገረ ሁላችንም ታውቃላችሁ አገር ቤት እርጥብ ልብስ የሚያስገቡ መንደሮች አሉ አይደል ዝናብ ሳይኖር በፀሐይ ዝናብ መጣ ተብሎ ምክንያቱም ዝናቡ የሚባል ቅጥል ስም የተሰጠው ልጅ አለ ማለት ነው ሰፈርስ ሰብስቦ የሚያስገባ አለ ባልቤቶቹ ቁጭ ብለውም ከአይናቸው ስም ይሰርቃል ይሄ ምን ይሆናል የሚያቃጥል ፀሐይ ይሆናል እሳት ማለት ይሄ ቀትር ይሆናል ስለዚህ ወደ ገበያ ሲወጡ እናቶቻችን በቀትር ወደ ገበያ ሲሄዱ ያንን ፀሐይ ለመከላከል አናት የሚበሳውን ፀሐይ ጥላ ይዛሉ ሰው ሁሉ ጥላ ይፈልጋል በማለዳ የተናፈቀው ፀሐይ ቀን ላይ ተሰጭቶ ጥላ ፈለገ ማይሯሯት ሰው የለም ውይ ለበለበ እሳት ነው እንላለን በጠዋት ትንሽ ፀሐይ እንሙቃ ልመገባት ብለን ወተን ፊት ለፊት የተቀመጥንባት ፀሐይ የት እንደበቃት የምንልበት ሰዓት አለ እሳትነት ከባድ ነው ነገር ግን ታስፈልጋለች ወጣትነት በጣም ያስፈልጋል ትኩስ ኃይል ነው ልዩ ኃይል ነው ምክንያቱም መሰብሰብ አለበት በዛ ዘመን ያልተሰበሰበ ከፍ ሲባል አለፍ ሲል ሚያዝ ወይም ሚወጣ ነገር የለም ዝግቡ ለክሙ መዝገበ ዘበሰማያት በሰማያት ለእናንተ የሚሆን መዝገብን አዘጋጁ ብል ነቀጥ የማያበላሸው ይላል መቼ ተዘከሩ ለፈጣሪከ በመዋለው ስትከ የጭንቀት ቀን ሳይመጣ ገና በወጣትነት ሳለ ፈጣሪን አስብ ይላል የወጣትነት ዘመን ራስን ለክርስቶስ በጊዜ ሰጠን በእሳትነት ትኩስ አይ እውቀት የምንሰበስብበት ጥበብ የምንሰበስብበት ጉልበት የምንሰበስብበት ዘመን ነው ሳይሆን ሲቀር ግን የሚያቃጥል ይሆናል እሳት እናበስልበታለን እሳት የተለያዩ አልታዘዝ ያሉንን ነገሮች እናዘጋጅበታለን እናለፋበታለን እንከረክምበታለን እሳት ብረት አቅልጦ ይስላል አያችሁ እሳት ወጣትነት በሁሉም ዘመን ያስፈልጋል ዛሬ እጅግ ጦርነት የሚወዱ ነገስታት አብዛኛውን ጊዜ ከትምህርት ቤታቸው ይልቅ የጦር ካምፖቻቸውን በእሳት መሙላት ይፈልጋሉ እሳት ለሚተፋ መሳሪያ እሳታዊ የሆነ ወጣት ያስፈልጋቸዋል ስለዚህ ትኩሱን ኃይል የማይፈልገው የለም ያም ወደ ራሱ ይጎትተዋል ተመግበው ተለማኑ መቼም ወደ ስልጣን ከፍ የሚሉት የዓለማችን ሰዎች ብዙዎቹ ምራቁ ተዋለፍ ካሉ በኋላ ስለሆነ ትኩሱን ኃይል ለመጠቀም የማይሯሯጥ ሰው የለም ያቺን ፀሐይ ማይፈልጋት የለም ካገኛት በኋላ በጥንቃቄ ይጠቀምባታል የእሳትነት ዘመን ይሄ ሶስተኛው የውሃ ዘመን ይባላል ቀዝቀዝ ያለ ሰዓት ነው ጠዋት ከነበረው የብርሃን ብልጭታ ቀትር ላይ ከነበረው ሙቀት ሰብሰብ ብሎ ጣፋጭ የሆነ ሰዓት ይሆናል በዚህ ሰዓት ውስጥ ሁሉም ነገር እርግት ይላል ሰራተኞች ወደ ቤታቸው ለመመለስ
ሁኔታቸውን አጠናቀው ጉልበታቸውን ሰብስበው የሚያደርጉበት የለፉበትን የድካማቸውን ፍሬ ሰብስበው የሚመለሱበት እንስሳቱን ሳይቀሩ ከተሰማሩበት ወደ ቀያቸው ለመመለስ የሚያቆመቁበት ሰዓት ይሆናል 10 ሰዓት ከዚያ በኋላ ያለው ሰዓት ሰርክ ወይንም እርበተ ፀሐይ ይባላል እየመሸ የሚመጣው ሰዓት ከሰዓት በኋላ ካለፈ በኋላ ያኛው የመጨረሻው ሰዓት ምሽት ይሆናል ምሽት ከመጨለሙ በፊት ያለው ሰዓት ስለሆነ እርግና ይባላል ለዚያ ክብር እግዚአብሔር ሁላችንን የሚያምጣ ስለዚህ ሰው እነዚህ አራቱን ዘመናት በሕይወቱ ይኖራል አሁን በጠዋት ናንን የተባለ ሰው ሲመሽ እንደገና ደግሞ ናንን ይባላል ጠዋት ልናቅፈው ልናጫውተው ናንን ያለውን ሕፃን ሲመሽበት ደግሞ ሲጨልም ማታ ላይ ስንጣላ እንዲያስታርቀን ስናጠፋ እንዲያስተምረን እንዲመክረን ያለፈውን ዘመን ታሪክ እንዲነግረን እንጠራዋለን የማለዳዎቹ ለማለዳዎቹ የማታው ያስፈልጋል ለማለዳዎቹ የቀኑ የቀኑ ደግሞ የከሰዓቱ ለከሰዓቱ የማምሻው ያስፈልጋል ካልተሰናሰሉ መኖር አይቻልም ስለዚህ ሕፃናት ታላላቆቻቸው ተሸክመው ያሳድጓቸዋል ጎረምሶቹ ያሳድጓቸዋል እነሱን ደግሞ ጎልማሶቹ ያበስሏቸዋል ጎልማሶቹን ደግሞ ሽማግሌዎቹ ወደ ራሳቸው ይስቧቸዋል ተሳስበን በመጨረሻ ላይ ተያይዘን ወደ እግዚአብሔር መንግሥት እንሄዳለን እግዚአብሔር ፍጻሜያችንን ያበጀልን እንግዲህ እኔ አሁን ያልኩት ከነዚህ ከአራቱ አዝማናት የማለዳ ብርሃን ነው ያልኩት ስለ ማለዳ ብርሃን የተናገረው ጠቢቡ ሰሎሞን ነው ከመዝሙር ሁሉ በሚበልጠው መዝሙር ሰሎሞን ከዳዊት ልጆች ውስጥ ለንግሥና የተመረጠ የመጣበት መንገድ የሚያሳዝን የነበረ የእግዚአብሔር ምሕረት የተገለጠበት እግዚአብሔር የሚወደው ተብሎ የተነገረለት ሲወለድ ይድድያ ተብሎ ነው የተጠራ በእግዚአብሔር የተወደደ እናቱ ቤርሳቤህ ትባላለች የአንድ ጦር ጀነራል ሚስት ነበረች ዳዊት በእሷ ምክንያት ተሰናክሎ በመውደቁ ከእሷ የተወለደ የመጀመሪያ ልጅ በዳዊት ኃጢአት ተቀስፎበታል ያንን እግዚአብሔር ከወሰደው ልጁን ከወሰደ በኋላ የዳዊትን እንባ አብሶለት በምሕረት ይቅር ብሎታል እግዚአብሔር አሰናካዮቻችንን ከፊታችን ካራቀ በኋላ እንደገና እኛን መጥራት ይችላል የእግዚአብሔር ሰው ኢሳይያስ ንጉሡ ኦዚያን በሞተበት ዘመን እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል ኦዚያን ለምን ሞተ ከዛም በኋላ ለምን አየሁ ኦዚያን የሚባል ንጉሥ ጋር ሲመድል ፍርድ ሲያጓድል ኢሳይያስ የተባለ ነቢይ አልገሰጠውም ዝም ብሎ ስላየው እግዚአብሔር ኢሳይያስን በለምጽ መታው ከዚያ በኋላ ተገለለና ከሰፈር ወጥቶ መኖር ጀመረ የኃጢአቱ ምክንያት የመሰናከሉ ምክንያት የሆነው ኦዚያ ልክ ሲሞት ግን እግዚአብሔር ወደ ኢሳይያስ መጣ አንተ ለልምጽነት ያበቃ ሞቷል አሁን ደግሞ ይቅርታ ስትጠይቀኝ ንስሐ ስትገባ ልምርህ ነው ሲለው ነው እግዚአብሔር ስሙ የተመሰገነ ይሁን መሐሪ ይቅር ባይ ቸር አባት ነው ያለን እኛ ክርስቲያኖች አሰናካዮቻችንን አስወግደው እንደገና የራሱ ማድረግ ይችላል እግዚአብሔር ረጅምና ከፍ ያለ ዙፋን ላይ ተቀምጦ አየሁታል ለምጻም ስለነበር ወዮልኝ ብዬ ጮኩ ከሱራፌል አንዱ ሱራፊ ከመሰዊያው ላይ በጉጠት ፍም ይዞ መጥቶ አፌ እንዳሰሰው ለምጹ ለቀቀኝ እንደ ብላቴና አውቁኝ ኃጢአትህ ተሰረየችልን ተባልኩኝ አለ ቸር አሰማን መዳን ስለዚህ ክርስትና ኃጢአታችን እየታጠበልን በንጽህና የምንቆምበት ህይወት ነው እግዚአብሔርም ይቅር ሲል የሚረሳ አባት ለምናጠፋው ጥፋትና ለምንበድለው በደል እኛ ላይ የሚያነሳው የቅጣት ምሳሪያው በትር እንጂ ሰይፍ አይደለም ልጆቹን በሰይፍ የማያጠፋ በበትሩ ግን የሚመለስ ጥሩ እረኛ በጊቱን በትር ጀርባ ላይ አያሳርፍባትም ከፊቷ ሲያሳያት ነይ ሲላት ትመለሳለች እግዚአብሔርም እኛን የሚቆነጥጥበት የሚገስጥበት መንገዱ ከፊታችን በትር ያስቀምጣል አረማመዳችን እንዲስተካከል አካሄዳችን እንዲቀና እንዳንሰናከል ይጠብቀናል ብዙ በትር እኮ ከፊታችን አስቀምጧል መዝሙረኛው ዳዊት እኔ ግን እግሮቼ ሊሰነካከሉ ካረማመዴ ልወድቅ ጥቂት ቀረኝ አለ የኃጢአተኞችን ሰላም የግፈኞችን ደስታ አይቼ ነበር ነገር ግን ጥቂት ቆይቼ አስተማርከኝ እነሱ ለእንቅልፋቸው ቅዠት ለመኝታቸው ሸለምታ የሌለባቸው በእያንዳንዱ ረፍታቸው ውስጥ በሰላም የሚተኙ ይመስለኝ ነበር ከአንተ ርቀው የሚጠፉትን ሁሉ የሚሸሹትም ስታጠፋቸው አየሁ ሊተሰ ተልዮ እግዚአብሔር ይሰኒ ለእኔ ግን ወደ አንተ መቅረብ ወደ እግዚአብሔር መቅረብ ይሻለኛል ወደ ማን መቅረብ ወደ እግዚአብሔር በቃ ምንም አማራጭ የሌለው የመጨረሻው ምርጫ ሰው ወደ እግዚአብሔር መቅረብ ነው ካነሳ ወደማይጥለው ወደ እግዚአብሔር ካከበረው ወደማያዋርድ ወደ እግዚአብሔር የቀረበ ሰው ይሞላለታል ስለዚህ ትልቁን ብርሃን ለማግኘት ሰዎች ወደ እግዚአብሔር ይቀርባሉ ቅረቡ አቤው ወያበርለትሙ
ودر سكر برابر الله جوا ميتافر دسكمو في تاچوم ما يفرما ونتا في ده ما يسافر يا باتن منا على ارسوم يميرارا سيايين يمير يميعدن من ابا طلال لنيا قربا تشير زياهين سلازي بچلما غزي نغاتن فصوم بونا دقدق چلما بونا ساعات بران مسطت شلا بلليت نغاتن بچلما بران مسطت يمچل ارسو بچا برسوم عند چلما كتو يچلم اسم زلمتني يتسلم بهابيك ولدي تنيك بروك بمعنى بامطال الظلمتا كما نبرانا مزمور 128 لاي چلما بانت زند كتو ايچلم امينا لديتو انت كبرانو بچلما فانتا دتو برهان يونا بكزابير زند چلما اي چلما ميلون ببزو مرقون تركم عنا النزيل اللو نقروك سنناي يمالا دو برهان اكزابير سبوتا انديت مبن دونا من نوك بتساعت يعني چلما بزو بيكر نورو من اينا توت لنور نمو نشل اصبو تست يا ساسو صف سنگالات متبالا چاگر لين تسمان تر منورا قطون عقريتون بقد چلما نتور قطتنا تنجي بتفطرو يتوابا اگر استري تفطرنا زابير تمسجن ايهون ولذي كمتان موالا قنا بطوات اللي مشبت كتم علي من هات شفقت قالتو لنجل نمتايون نتتو قطان لك سو سراش نصارا كليل له الزياغر له منور كبار منن باور وقوان اندو منور اتشال على قرمت اكزابير من هاي باركو سبتو نبر باري هاتشون سي بلاش يتلالو يتفطرو الناس سو سراش هذا قوتي يبزو لمنور يمياس جن قرا قرون الناقر هاتشن باشوا ببار ببرا ببزو قلت استقاطلن يمن شاشات كتماونج اغزابير اغراتشو من سلامي ادرقل ايه اولو يبرعان اتناتنا سلزي ودبرعانو متو ببرعان لما نلالس يغزابير اتسطوتا يمن نكبر البدر يما لدى اغزابير اللي في تاجلون ود اغزابير مازن عن لباتشو هلنا كفوزا من سايمتا مدفوزا من سايمتا ود اغزابير مايت اغزابير دلمو كفوتشو ناسو قدرو مدقلت انجم روروها باتن انام سلام على ببرعان سبنا سب يمجمر يوصو مشتوبت ينبرو صو داويتن اغزيابير يمشيطو المكنيات يجلمو المكنيات يعطيعتو المكنيات كسو يمراكو المكنيات كاراك اللي فوالا يسطو سقوطا النهل يتسطو سقوطا دمو يتو ددنو اغزيابير يتطلعو ايساتشو اغزيابير يما يتسطلقين ايساتشو سلزي يددي ايطبع لنج تسطو عصنا كاون كاسو قد اللي فوالا لك اوزيان سموت لايزايا سمتا قلتا لك النزيو دمو يا نجوك متبت بوالا كبير صابي سولومون مسدو سولومون يدديا تبالا يا باتو نقل تدكتو اسرائيل من مرا سلامو ينمو سونا اكزيابير باندوكت كابات كداويت غار اندوك كاتا غار وان اندوك عدر برزن يمت شو من دنو بلوتا نقوس كوانا بوانا لك بذوفان سي كمت اكزيابير وي اني مجبيان ناموك اين مارا وكبلاتين عني اين نزبير الاسترادر باباتي متاتكتهن يا انت فقادك هنا حزبير الماستر عبدربت طببن ستنجان طببن لسلمون تبعنا كاغزابير لمنا وركنا بر ايدلم كاغزابير لمنا وغنزب ايدلم كاغزابير لمنا ادمي ايدلم كاغزابير لمنا بايل صقنت ايدلم كاغزابير لمنا كف على سلطان ايدلم بتصطوا على فينت بوتا لاي بطبب دي اغلغلو طببن لمنا اغزابير يطببنا يوقت مزغبي ونا روروا باتاكشي كله بجو يونا كله يراس يونا اغزابير لو سولومون طببنا كون اصفو عند سولومون ياله طبيب بزمنات است ايفطرن تبعنا اغزابير مال كانت بفيت يالنبر كانت بوالا ما ينسى ليو طبيب عطانا ما من مسجن منانا اغزابير سمو يتمسكن هي بزي يطبب ستوتا وسط طبيب سولومون يغزابير سو የእስራኤልን ሕዝብ ሊያስተዳድር ተነሳ ሕዝቦቹን ማስተዳደርባቸው የጥበብ መንገዶች ሁሉ እጅግ የተደነቀ ሰው ነበር ታዲያ በዚህ ውስጥ ሕዝቦቹን የእግዚአብሔርን ሕዝብ በሰላም ያስተዳደረ ይዘምር ነበር አባቱ በገና ደርዳሪ ነበርና እሱ ያባቱ ልጅ ደግሞ ባለቅ ነው ይሆነ የእግዚአብሔርን መቅደስ ሰርቶ ጸልየዋል ከዚያ በኋላ እንደገና የእግዚአብሔር ሰው ጠቢቡ ሰለሞን ከመዝሙሩ ላይ የሚበልጠው መዝሙር ዘምሯል ማሌ ማሌ እጅግ ውብ መዝሙር ነው ስለ ሙሽራውና ሙሽራይቱ የሚናገር ስለ ቅድስት ቤተክርስቲያንና ስለ ክርስቶስ የሚናገር ስለ እመቤታችንና ስለ ክርስቶስ የሚናገር ቤተክርስቲያን ስንል እመቤታችንን ቤተክርስቲያን ስንል እኔና እናንተን ቤተክርስቲያን የአዲስ ኪዳን ቤተ መቅደስ ድንግል ማርያም ክርስቶስ የወጣባት ናት
كرسوس يتجلد باتنا يكرسوس ما درينا من يارا يركو مثل جاي كم تبنا إن يام ما دري أوتشونا كبرنا مسجانا للسماي هون ثلاثي الجدل يو يوان هو كنا يتكنيا تشاكرو بعد مسجدان كني بعنا سمي إيالا يبرانا تبجنيا يوان هون يبران من شونا يا من تلاقون بران من تفعل قوان هنسرقان سماي كني بعنا سمي لا تنبنا كبرنا مسجانا نام لا كاتشيني هون هذا إيران جديد سولومون مالي مالي مالت مزمور كمزمور له يمبت مزمورات يا مزمور له مزمور ليوك اني على بد بس من ورك مفتا قداماتون كالا فياتو قال يا نفهون كم مما او كفيت كقدما جنا كم درسبت قال اسمانتو بكني متر يتنانتنا هون كنغو غارا ولتون يمياسناسن زاري لا قمن من زمر يميادرغن كمزمور له يمبت مزمور زمان بس مزمور استطاريا طيب وصلوا مور ماري ماري مراسة بس قدر أسرع للتلاي كقدر أسرع جنبغو عند الزيلة منو يتفاتي انت تهيوز كمغو يتشي عندما لدى بران يمتقو بني مانات سنايت كمغر وبريت كمزعي ورتاتي هذا المستير عند الزعي يمتابرا كزعي يلك يمتابرا على ما يزور نتسلف سعويت يمتاسفرا يجمعنات مدن قد كمسرات يلاتا كجركا يدمكج يجمعنات يمالا دابران اندقو يمتقو بي يجمعنات يلاتا يمالا دابران يجمعنات يمالا دابران يمسلج قدم بياتشوا مالا داو يمن نور البدي بچنجنت يوتنا بران دقمو اكزابير ستن چلمو بچنجنت بيوت كورا برورو چلمو بچنجنت مالا داو دقمو ينقاتو ملكت تدار سيون برانو دقمو فرينا زيابين لفريا بقانو لا چننا يجي مالنا اند مالا دا برانو يمتقو بين جرا يبران فلتاكي هنا چلماون كركت يمتابرا يمالا دا برانو مالنا يمالا دا برانو مالت چلمانا سوكرو يمتا مالت تسو يمتا چلماون تيليا درد اصفريون يسوكي دا مالتا فراتن چنكتن تصفى مقرطن ما تعطن يصوم كريك بارا يمجمرا براني يجي عندما لدى براني منتقو بين مان ناتي چلما موتن ما تعطن كفات دوين عندنا كتان لاري قانو چلما بين إبالا لكوار سوو چلما كتنو بسيلو ميجا سياتا هجن كسي سقاي چلما بين جلا سلزي چلما ميصوم كريك براني أسفرقا يه يما لدى براني ما لدى نياتا لما الشبات شو قلو يمين قال لا شو قاني مدان الزيابير ما الشبات شو قلو يان قال لا شو تاريا بماتا يارك قصو تنسو وچه زيابير تو عطي عطنان نانا مزموران يو داري تنزي لنا قلتا ولدي كي تيزينا مو قصو قلو يوان سمن لنا لقصو ماتا يوانان دستا يوانان قوات يلنا بمسيد يدم سبكاي وبزرات الصار لقصو ماتا يوانان بطوات نكمو بران يوانان مزمور هذا قدر عصر كجنكات المتعفبت زمني مطار شلما يمنعفبت زمني مطار اندا زناتشو هتكون يوم انباتشو يتابسان اندا قرنبساتشو هتكون كناتر اللاتشو اندا تراتبتاتشو هتكون زنقات زيابير تلبسان لاتشو اندا لكساتشو هتكون انباتشو يتابسان اندا مشاكر من اقالنا وزيابير شلما ولو اللاتشين يانقالنا سلطي برهان بستانو مالت بمالدا يمكن برهان عندما لدى برهان ما لدى وقتان برهان لكو فنتو يا لسكوتان سلذي يدست ايوت برو تسفا نقر يمنى يبت يمنى نافك بات ما ننتاجم يما لدى برهان ينقر بسرات ملكتر ما لدى بسرات لنقر قارو وقد قرران سعي للتوطانو يبان الرف سيفو كجنكتو سيارف مالتو بيوت سيترون سو كجنكتو سيارف من الان يترقم لنا قال لي ما مثلين لا يوت سيترقم هاو من رفال كوين كما ميت مش كان نسوان يتام من نسو كما مين شال لي يالي نو في الصم دنيا رقم تنسك جيل قومنا سيتام من جلما بدري دانيا بابدا قرانيا مياس جلما كذيا بوالا هم موسي قرن بطن من يان دكنا يوت النونة تاو قطان لك قرطاتو چنكتو مقلابتو يهون نوما من دقنا سيارك يتشالي نو يلا هايلون سرسوه يميقو مبتن كاني نافقان لك كالغا وردو بسو دقافين ميدو تاثرين ميدو سو تشلوت كانا بلو سيقوم دعا
برهان فلتك اللي جلال مرامت سيكبر بدنكتي نورا اكزيابير يتعمل متضر لي فوسه اكزيابير مدانتنا شلمان ان ياسو قد مدانت يعني مدانت اكزيابير لهزبون اكوان لما ندا نقاط لم يدنكو دنك برهان لك كما لدا برهان وانا ينو طفنتو ويانا نيو ومسا هيا يزا صحايا نوجع سماي يما لدا برهان مكينيا مبيتا چنا اكزيابير لهزبوچو مدانتن سيدك የመዳኒት ቤቱን አስቀድሞ ላከ መዝሙረኛ ዳዊት እንደዚህ ይላል መዝሙር 110 ቁጥር 9 እግዚአብሔር መዳኒትን ለሕዝቡ ሰደደ ኪዳኑንም ለዘላለም አዘዘ ስሙ የተቀደሰና የተፈራ ነው ይላል መዳኒተ ፈነወ እግዚአብሔር ለሕዝቡ መዳኒትን ሰደደላቸው ወአዘዘ ሥርዓቱ ዘላለም ቅዱስ ወስሙ ስምዚያው ስሙ የተፈራ ገናና ነው ለሕዝቦቹ መዳኒትን ሰደደ ታመን ለነበርነው ለኛ ወድቀን ለነበርነው ለኛ ቆስለን ለነበርነው ለኛ ዲያብሎስ በክህደት ላቆሰለን ለኛ እግዚአብሔር መዳኒቱን ሰደደ ስሙ የተመሰገነ ይሁን ታዲያ መዳኒቱን ሲሰድልን መዳኒቱ የሚቀመጥበት መዳኒቱ የሚገኝበት ቤት አስቀድሞ ላከ የማለዳው አብርሃም ከሰማዩ ፍንትው በላይ የምትታይ የምስራቁ አብርሃም ድንግል ማርያም እናታችን ናት ስሟ ለዘላለም የተመሰገነ ይሁን ጓጽራ የጧት ብርሃን መንገታችንና ለጨለማው ዓለም ፍጹም ንጋት ሊሰጥ የመጣው ጌታ ሰው ሁሉ የሚጎበኛትን ታላቋን ብርሃን እመቤታችንን ለትውልዱ ላከልን የማለዳ ብርሃናችን ድንግል ማርያም ናት ለጨለማው ዓለም ብርሃን የመጀመሪያው ሰው አዳም ገና ሲበድል እግዚአብሔር አዳም ሆነ ከመሃሉም እንደነ ከኛ እንዳንዱ ሆነ አለ አስቀድሞ ዓለም ከመፈጠሩ በፊት እመቤታችን እንቅድመ ዓለም ነበረት በሊና አምላክ ይሏታል አባቶቻችን በአምላክ ሊና ታስባ ትኖር ነበር ይላል እንዴት ዓለም ሳይፈጠር ታስባ ትኖራለች ብሎ የሚያስብሰዋል እንደዚህ ለና ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና ይላል ይህም እንደራሱ ሐሳብና መጠን ነው እንጂ እንደሥራችን አይደለም ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ለኛ ተሰጠን ይላል ዓለም ከመፈጠሩ በፊት ይሄ የደህነት ጸጋ ለኛ ተሰጠን እኛ ከመፈጠራችን ብቻ ዓለም ሳይፈጠር እግዚአብሔር ሰው እንደሚበድል ያውቃል ስለዚህ ዓለም ከመፈጠሩ በፊት በቅዱስ አጠራር የመጠራት ጸጋ የመዳን ጸጋ ትልቁን ብርሃን የማግኘት ጸጋ ከጨለማ የመውጣት ጸጋ እግዚአብሔር ሰጠን ማን ይመስገን እግዚአብሔር ይመስገን ለኛ ይሄን ሰጠና ለቅዱስ ጳውሎስ ከዘላለም ዘመናት በፊት የጸጋ ለኛ ተሰጠን ክርስቶስ የሚለው ስም ሳይጠራ ሰማይና ምድር ሳይፈጠሩ ዓለም ሳይፈጠር ከዘላለም ዘመናት በፊት እግዚአብሔር አስቀድሞ ለኛ ሰጠናል ለትቱ ጢሞቴዎስ ጽፈናል ስለዚህ እንኳን እመቤታችን ቀርቶ እኛ እንኳን ለዚህ አዲስ ኪዳን ዘመን አሁን እዚህ ለተቀመጥንበት ከዘላለም ዘመናት በፊት የተሰጠን ስጦታ ነው ማን ይመስገን አልኳችሁ እግዚአብሔር የተመሰገነ ይሁን እንደዚህ ደግሞ ለቲቶ መጻፈለት መልእክቱ ቅዱስ ጳውሎስ እንደዚህ ይለናል ቲቶ 1 ቁጥር 1 ላይ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለምም ይወት ተስፋ እንደ አምልኮቱ ያለውን እውነት እንዲያውቁ የተላከ ስለዚህም ይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ አሁን ስለሚጠራው ጥሪ ስለሚነገር በእግዚአብሔር ለተመረጠው ለኛ እምነት እንዲሆንልን ወደኛ ነገራቸው በዘላለም ይወት እንደ ተስፋ እንደ አምልኮት ያለውን እውነት እናውቅ ዘንድ የተላከ መልእክት ነው ስለዚህም ይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ በአምስት ለ ወበመንፈቅ አለ እለት እትወለድ ሞለት ተወለድከ ከአምስት ቀን ተኩል በኋላ ከሴት ልጅ ልጅ እወለዳለሁ የሚለው ተስፋ እግዚአብሔር ከዘላለም ዘመናት በፊት ሰጠ ግን አዳም ቅጠሏን ሲበጥስ እግዚአብሔር በህሊናው አምላክ በአምላክ ሊና ብርሃኑና እመቤታችን ነበረች የብርሃን ጸዳሉና በተዋበ ውበት ተከባ በእግዚአብሔር ህሊና ነበረች በህሊና አምላክ አስቀድማ ነበረች እግዚአብሔር አስቀድሞ ክርስቶስ የሚለውን ስም አስቀምጦታል አረ ሰላም ለዝክር ስመከ ስመ ማሐራዘ ኢየሱስ ዘአንበረ ቅድመ እግዚአብሔር ማለት እግዚአብሔር አስቀድሞ በቃል ኪዳን ላኖረው ከስሙ በላይ ለከበረው ስም ምስጋና ይገባል እንላለን ስሙ ለዘላለም የተመሰገነ ይሁን ለስሙ መታሰቢያ ምስጋና ይገባል ቅድማንም እግዚአብሔር ያኖረው በቃል ኪዳን ያኖረው ስም ክርስቶስ የሚለው ስም ሲቀመጥ እመቤታችን ተቀምጣለች
أدم كسبت كن يندان وانا سير كلج لجون نبي ولا رزقك كان قبل ثلاثة سلسلة ميتا تبلي نام لك كزلان زمن أطرافي نبرج يجي مبيت يمارا دا برانو ناتبكو بنيالج سماينا دمكو يميو تا صاحي سيب ولد كسمايو كرسوا كمسرا قوى سماي لفترة بيو تا صاحي بمارا دا سبتو تا بمو قاتل نمي فرقاتا لدول الدول تاسفل لقوانك سلسلة لو نمي أسفل لقو صاحي انديو تا نزيد سماي مبيتا چر باسوان تبرج بلدنا عملاك أسفل دمان نبرج سينجا برانو تا أرسوا بنزلنا بنجلنا بنجلسنا يمن وروان ملكة نمو هزكيلي ما سكر لاتان هو تنسراك لاتان ذا أنكس الزوطة تنبه ويتتراهو يا تشي دجي تشي دجي لان وده مسراك وده تاهي موجه وسنين اندين مالين ذا تي أنكس الزوطة تنبه ويتتراهو يتشي دج اند تتكج تنوران لج عالتكفتن وعالبو زي بوه ما نماي جرب باتم أنت يا اسمع زعير عملاك إسرائيل يبغوا مستيتا إذا تنبروا صوتا يا إسرائيل عملاك زعير أرسوك بتويه وتم باتان إن تتجدى تنورام سيجبا من تتجدى شجبا في وتم من تتجدى شوتان كبرنا مسكنا هذا سمويهون دينكلنا عن سايت استول لنا لبادر مكنياتهم دينكلنا عن ده تبكى كرسوات ولا ده ميت قال يلا باتر ببيتنيم نجوان بدستاو لدتشو عندما لدى أبران يمتك بومن يوم يزاهي الموجة سمايوات انقل ماريام سهي كرسطوس نظام التاجنة انيان عموك اتشن سمال الظلالة بيتمسكين ايهون تسكيل عرباراتان سلزي يما لدى أبران يمسراب الجفنة يما لدى أبران موكاتي بيقيني بدرو شلما كونو كوني تيتقلال قلبت اجزيابير لغزب مداني تسيلك يمداني تو مياشا يمداني تو موشا يمداني تو مكان يعرفو أسكن مولين يسكتن. شل ما يلقي سبب برهان يلين نافك بتسمن. سو من فكدين من صفدين ودكو اللي ناون بزوفان لبون عند سليل عرفو سيدان يتكلم بترحب كذي الله كو إخزي أبي نياني راسو يا دوكن نقل ما رأي من أسكن مو فترة سمو لذلا لبيت مسكنا يبو كياك سنة فترة لبيت عالمو እግዚአብሔር ይባረክ ወይታቆት ስሙ አንቺን መልካም ትንሴ አስቀድሞ ይፈጠራልን እግዚአብሔር ስሙ ይባረክ ይላል ስሙ የተመሰገነ ይሁን ድንግል ማርያም በእኛ አምላክ የነበረችው እኛ በክርስትና ለምንኖር ይሄ የመዳን ተስፋ ሊሰጠን በእኛ አምላክ አስቀድመ ነበር እሷ ግን የፍጥረት ሁሉ የመዳን መገኛ ሆና በእኛ አምላክ ነበረች ስሙ የተመሰገነ ይሁን ያዲስ ኪዳን ብርሃን እስኪገለጥ ድረስ ሞት በዓለም ላይ ሰጥቶ ነበር የሰለጠነውን ሞት ለማስወገድ በንጽህና በቅድስና የተሸለመች እመቤታችን ለሁላችንም አስቀድማ ተፈጠረች በእርሷ የፍጥረት ሁሉ ታሪክ እንደገና ታደሰ ወብኪ ታደሰ ቀዳሜ ሁሉ ፍጥረት ይላታል ቅድም በቅዳሴው ላይ አባታችን ሲቀድሱ እንደሰማችሁ የቀደሙ አባቶች ከሞት ወደ ህይወት የተሻገሩብሽ ድልድይ ወይ ይላታል የፍጥረት ሁሉ መጀመሪያ ባንቺ ታደሰ ታሪክ የተቀየረው በእርሷ ነው ህይወት የነገሰው በእርሷ ነው ብርሃን የሰፈረው በእርሷ ነው የማለዳ አብርሃም ጻናት እንደ ማለዳ አብርሃም ምትጎበኝ መንዊት ይዛቲ እንደ ተየውስ ከመጎ ወብሪት ከመጻይ ወሰናይት ከመወር ከዛ የምታበራ ከጨረቃ የደመቀች መደንግጽ ከመስራት ይላታ ወራታ ያዘ ምስጢር አላማ ይዘው ከተሰለፈ ሰራዊት የምታስፈራ የምታበራ እንቁ ይላታ መሬታችን እንቁ ናት ከምድር አፈር እግዚአብሔር መሬትን ፈጠረ አፈርን ሰራ አፈር ውስጥ ተቆፍሮ እንቁ ይገኛል ከቆሸሸው ዓለም መካከል ያፈርነት ባህሪ የሌለው እንቁ እንደሚገኝሉ ከቆሸሸው ትውልድ መካከል ጥንተ አብሴ የሌላት አንዲት እመቤታችን ብቻ ናት ስሟ የተመሰገነ ይሁን ስለዚህ እንቁ ከአፈር ውስጥ ወጥቶ በጨለማ እንደሚያበራ ለጨለማው ትውልድ የምታበራ እሷን ሶሎሞን አስቀድሞ ከርቀት አያት እመቤታችን ኩለንታ ጊሰናይ ጥንተ አብሴ አልብኪ ነው ወይ ምንትን ይበላለኪ ጻይም ባኖስ እህቴ የመላእክት ይላታ ሁለንተናሽ ውብ ነው ነው የለብሽም ይላታ ከሊባኖስ ነይ እንድትገለጥ ነይ ከሊባኖስ ይላታ ድንግል ማርያም የተወለደችው ሊባኖስ ተራራ ላይ ስሟ የተመሰገነ ይሁን የሁላችንና የፍጥረት ሁሉ አማናጅ ስለዚህ እመቤታችን ቅድስት ድንግል ማርያምን ፍቅሯን በልቦናችን አይማን ባንደበታችን እንድታሳድርብን እንደማለዳ ብርሃን እንድንጎበኛት መጽሐፍ ያዘናል
እሷን የሚጎበኙ ሁሉ ጨለማቸው ይወከዳል። እሷን የሚጎበኙ ሁሉ ይሞቃቸዋል። እመቤታችንን ተጠግተው የጎደለባቸው የለም። አባሪ አቆስ እንደ ቤተክርስቲያናችን አስተምሮ በመንፈሳዊ ትምህርት የበሰለ አልነበረም። ነገር ግን አንድ ቀን ቅዳሴ ሲገባ የእመቤታችን ቀን ነውና ከሐዋርያት በስተቀር መቀደስ አይችልም። ዛሬ ምን ይቀድሳል ብለው ሲያስቡት እመቤታችንን ይወዳት ነበርና ምስጋናሽ በዝቶብኝ እንደ ሰማይ ከዋክብት እንደ ምድር አሸዋ ምን ነው ምስጋናሽ በበዛልኝ እያለ ውዳሴዋን የሚናፍቅ ነበረ። ሲገባ ምን ይላል ተብሎ ሲጠበቅ ልቦናዬ በጎ ነገርን አወጣ። እኔስ የማርያምን ምስጋናዋን እናገራለሁ። አብዝቼ አይደለም አሳንሼ ነው፣ በፍርሃት በታቦቱ ፊት እቆማለሁ አለ። ሊቃውንቱ ጎበዞቹ መዝግበው ያዙት። ሲወጣ አይታወቀውም ነበረ። ጀመረ ተማሪ የሸመገለው በመምህሩ ፊት ሰጠት ብሎ እንደሚናገር ጎሳ ልቤ ብሎ ሰጠት ብሎ ታላላቅ ምስጢራትን መተንተን ጀመረ። ማንም መስገን ወገኖች፣ እግዚአብሔር የተመሰገነ ይሁን። የማለዳው ብርሃን ለሁሉ ጸጋ ትሰጣለች። ዮሐንስን በወንጌል በአዲስ ኪዳን የምንመለከተው ይህችን የማለዳ ብርሃን የሞቃት ከሁሉ የተሻለ ወንጌል የጻፈው ዮሐንስ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ከድንግል የተወለደው መድኃኒት ዓለምን በሞቱ ሊያሞቀው ዓለምን በሞቱ በሕይወት ሊያኖረው በድን የነበረውን ዓለም የሕይወት ሙቀት ሊሰጠው መስቀል ላይ እየዋለ ሳለ በምድር ላይ እርሱ ብቻ ያላት እርሷ ብቻ ያለችው አንድ እናቱን ተመለከታት። እጅግ የሚወዳት ደግሞ ደቀ መዝሙር በዚያ ቆሞ ነበር። ከዚያ በኋላ ነዋ ወልድኪ እነሆ ልጅሽ አላት። ኦብእሲቶ አንቺ ሴት እነሆ ልጅሽ አላት። እሱንም ደግሞ ነያ እምከ እናትህ እነዋት አለው። ይቺ ማለት ልዩ እናት ናት። ለምን እርሷን እናት ብሎ ሰጠው? እሷን እዚያ ቦታ ላይ እናቴ ሆይ ብሎ ቢናገር ኖሮ የዮሐንስ እናት አትሆን፣ እኛም እመቤታችንን አናገኛትም። ስለዚህ ቃና ዘገሊላዬ አንቺ ሴት ብሎ ጠርቷታል እናቱ። ወንጌላዊ ሲጽፈው እናቱ ብሎ ነው የጻፈው። እሱ ግን ሲጠራት አንቺ ሴት ብሎ ነው የጠራት። አያት ንድ ክብርት እመቤት የክብር ጥሪ ነው። የእኛ ደግሞ የወደፊት እናት ሊያረጋት ስላሰበ አንቺ ሴት ብሎ ጠራት። ለምን እናት ያላላትም ይላል ያልታደለው ዓለም ልናጣት ነበር እናቴ ቢላት ኖሮ። እግዚአብሔር እናቴ ብሎ በአደባባይ ጠርቷት ከዚያ በኋላ እንዴት አድርጎ ይሰጠናል? አንቺ ሴት አለና ልጅሽ ይሆናል። የፍጥረት ሁሉ እናት አረጋት። እናቱ ይላል ወንጌሉ ደግሞ እናት አድርጎ ለሌላ ሰጣት። ስራ የበዛባት እመቤት ስሟ የተመሰገነ ይሁን። ካሁን ካሁን አይሁድ ይዙብኛል፣ ሄሮድስ ይገድልብኛል ብላ በበረሃ ተንከራታ ተሸክማ የዞረችው ታታሪነቷን ስላየ አሁንም ስራ ሊያበዛባት እኛን አመፀኞቹን እንደገና ልጅ አድርጎ ሰጣት። ስሙ የተመሰገነ ይሁን። የማንታዘዘውን እኛን፣ ተጠራጣሪዎቹን እኛን፣ ለሁላችን አማራጭ እንድትሆን ሰጠን። ከዛ በፊት በነበረው ስጋዊ የመጀመሪያ ስራውን የሰራው በእርሱ አማራጭነት ነው። በሰው ልጆች ማህበራዊ ኑሮዎች የመጀመሪያው ሰርግ ነው፣ ሁለተኛው ለቅሶ ነው። ክርስቶስ በሁለቱም ላይ ተገኝቷል። አላዛር ቤት ተገኝቶ የአራት ቀን ሬሳ አስነስቶ ህይወት ሰጥቷል። በመጀመሪያ ደግሞ ስራውን ሲጀምር የተገኘው በሰርግ ቤት ነው። ህይወት የሚጀምረው ከሰርግ ነው። ከጋብቻ በኋላ ፍጥረት ይገኛል፣ ልጅ ይገኛል። ስለዚህ መንገዱን ያውቀዋልና በሰርግ ቤት የጀመረውን ስራ በመቃብር ደጃፍ ላይ ቆሞ ከሞት በማስነሳት ለመደመ ክብርና ምስጋና ለስሙ ይሁን። እግዚአብሔር በህይወት ዘመናችን ውስጥ ሁሉ ከእኛ ጋር መኖሩን ሲነግረን ታዲያ ከቤተልሔም እስከ ቀራንዮ ድረስ ባለው ውስጥ ደግሞ እናቱ ነበረች። ከመጀመሪያው የሰርግ ቤት ተአምር ጀምሮ በመጨረሻ ለዓለም ራሱን በሰጠበት ሰዓት እናቱ ነበረች። ሲወለድ ያየው የእናቱን መልክ ነው ቤተልሔም። ሊሞት ሲል ያየው የመጨረሻው ፊት እናቱ ናት። ስሟ የተመሰገነ ይሁን። ስለዚህ በመስቀሉ ግርጌ የሆነው አንቺ ሴት ብሎ ይጠራታል። በቃና ዘገሊላም አንቺ ሴት ብሏታል። ምንት በመስሌኪ ኦብእሲቶ አንቺ ሴት ከአንቺ ጋር ምን አለኝ አዲ ይበፃ ጊዜ ወይንክ ያልሆኑ ስላለችው ጊዜ ገና አልደረሰም ብሏት ነበር። ምን ማለት ነው? ለዓለም መስዋዕት የምሆንበት ወይን የምሆንበት የጨለመውን ዓለም ዓለም ሁሉ የሚጣፍጥበት ወይን ክርስቶስ ነው። አብ ጉንደ ወይን፣ ወልድ ጉንደ ወይን፣ መንፈስ ቅዱስ ጉንደ ወይን፣ አሐዱ ውእቱ ጉንደ ወይን ህይወት ዘቦቱ ጥዕመ ኩሉ ዓለም ዓለም ሁሉ የጣፈጠበት አንድ የህይወት ወይን ነው። አብ የወይን ግንድ ነው፣ ወልድም የወይን ግንድ ነው፣ መንፈስ ቅዱስም የወይን ግንድ ነው። ዓለም ሁሉ የጣፈጠበት። ስለዚህ ከሶስቱ አካል አንዱ አካል መዋረዳችንን አይቶ ሊያከብረን፣ መሞታችንን አይቶ ህይወት ሊሰጠን፣ መታመማችንን አይቶ ሊፈውሰን፣ እንደ ጨለመብን አይቶ ሊያነጋልን፣ እንደ ጠፋን አይቶ ፈልጎ ሊያገኘን፣ የጠፋውን ሊፈልግና ሊያድነው ለዚህ መጣ። ክብርና ምስጋና ለስሙ ይሁን። ስለዚህ እውነተኛ የህይወት ወይን ነኝና
وينين لاچومنا ارسوان تاقوا الله تلجوان عالقوا باچوا الله لاچوم عالقوا البتلو بالله لاچومرنا اكزيابير بسوطن سساي سلام سموية تبسنگنه يقول متطبلو سيال كيمتا سلزي يل لاچوم عالچوم لجوان متوقو ارسوانا عالقوا البتلو عمراكنتون عطاوك من اللب لانتي سبات سموية تبسنگنه يقول لجوان عالقوا نتاوك عالك سلزي عالقوا موالج يل لاچوم تلق مستمر نبار يوين تنج عالقوا لنا يل ملي يلم إزاك على وين قارا أي مثاتر بما جمرة وين لا يعلم كرسوس يسراو السين يسكن وين ليلا وين نا سلزي يسوات ياكي يطول الدقوة ده ونون دي موران ده ونه لجواك بتوتا كيزيه قنانو قن كانشي من اللي الناتا يدل شموين ومرختو يعزل شنين لالفتصم كانشي من اللي كانشي سيد هذا تلوك يمونون ملكت ما دهون على فينة يمونسل ملكتو سين نادر كانشي سيد هذا يفطرة لنا دار قول سطات يا زكاة جاتم يمارا دو أمبران فطرة ليمي قوم ناتم مارا دا قس قسن يمن ناك ناتم دقل مارا من سطان سمو يتمسكنا يهون دقوا ملاك رورو جيتا راسو لموت يسطا لسطا جزيه جنانا قرانو لهم لقنا يمرو يما جن مراتن يما جن رشاكم قطر سطا بكتر عطشو مسارة الناتم نالجي كمسكرو قرقيتا جنانا بمسكر نصر على المدان ولزي ولزي أي وطنه بسيقول يا النفس يسوع من تطية تبع تبون أم مستجي أم مسمى تو زمن أدم كنا نجوا شو بمكارات سكايفا هون سيقول لي مزد برنا ساعات وسيدت الناتو قب بس برايا بس دي بدر الله ما نمل لاتم سلزي يا لا يا النات دان مكر يمين كلا وسوم طول الدين مكارات تونايا يدانه طول الدين النات ما كنت نكبرنا نام بمسكر ونرجع تقابلو عن شيء زين، إنه ولا شيء شالات. يوحنا زمن ما بيتاكلن يودا تربرنا، ودرب ما بيتاكلن في توم ملسا. إنه عطنا ته علو، كزيان جزء جمره ده كمز مرو، وده بيتو والسنات. بيت علو إنه من بيت علو، جن ما بيتاكلن كيوحنا سجارا بويج. كيوحنا سجارا بويج شو بقت كده يوحنا زمن تكما عينيا. يماتيو سونجيل، يمارو كوسونجيل، يلوكا سونجيل ولا يمانو سونجيل من دارنا. يوحنا سونجيل. የማቴዎስ ወንጌል ምዕራፍ 1 ከዘር አረግ ይጀምራል የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የዘር አረግ የማርቆስ ወንጌል ሲጀምር ከመጥምቀ መለኮት ቅዱስ ዮሐንስ ታሪክ ነው የሚጀምረው የሉቃስ ወንጌልም ሲጀምር ከእግዚአብሔር የተላከ ብሎ ከመጀመሩ በፊት የሚጀምረው በቴዎፍሎስ የሚላክ ደብዳቤ መሆኑ በማስተር ይጀምራል ዮሐንስ ግን ሲጀምር ከሰማይ ይጀምራል ሶስቱም ከመድር ይጀምራሉ ታሪክ ሲጀምሩ ስለ ክርስቶስ የክርስቶስን ታሪክ ከመሬት ማንሳት አይቻልምና ከሰማይ እንደወረደ ለመናገር የጀመረው ዮሐንስ ብቻ ይሄን ምስጢር ማን ገለጠለት ከደቀ መዛሙርቱ ሁሉማ ግን ድንግል ማርያምን ያዘ ምስጢር ይጠፋዋል ድንግል ማርያምን ያዘ ጥበብ ይገለጠለታል ድንግል ማርያምን ያገኘ አይኑ ይበራል ለምን እሷ የማለዳ ብርሃን ናት ስሟ ለዘላለም የተመሰገነ ይሁን እንደጎ የምትጎበኝ እሷ ማናት ጓጽራ ንጋት ድንቁርና ያጨለመው ትውልድ ታነጋለታለች من فكرنا تقول لا تأكل من هذا الفروت أنا قال لنا ليش سأل لنا كم نستمع له كبركاتن بشاكر وكاتن ناتجاني جمرة نقول ما رأينا كتاب يمي قول لنا بتهلا سموه تمسكنا يوم عمل كاتشن أتذكر رسالة السوان تتنقطو السوان بركات أبي تقول مي قول لنا بتهلا داي داي نور السوان ناتر رسالة يكانا زغلي لاونا يتأثر يسجد سودين داي جانو تشوا وين يهونو تمني بتأكل سلا ليشن يلنا بالأساس سمج يارشين فتما لو كيسه يمكن أنا أنا قرانو سيدرس بيوانس وكلنيا تصدقتشم اولم تعلقوا تشو تبيبان ونجيل ميتركوت غنغل مارامين يازو ناتشو رجم زمان مينورو تغاس مارامين دغمو ناتشو هيوتاچو يتسكاكل ميونو يمالداون صحاي ونتنيا امبرا كريستوس اسكميغلط يانچوا ينغاتو ابرا غنغل مارامنا سماي تمسكنا يهون فلذي فان يمياغنو كريستوس ني موقوتا بسو ابرا ميغوازو امانامو صحاي كريستوس ني ياغنوتا ድንግል ማርያም የክርስቶስ መገለጫው ናት ድንግል ማርያም እግዚአብሔርን ያየንባት መስታወታችን ናት ድንግል ማርያም በጨለማ ሕይወታችን የበራባት ናት ስሟ የተመሰገነ ይሁን ስለዚህ ዮሐንስ ወደ ቤት ወሰዳት የዮሐንስ ወንጌል ምዕራፍ 1 ቀዳሚው ቃል ብሎ ነው የሚጀምረው ቃል እግዚአብሔር ነው ብሎ ይጀምራል ኢየሱስ እግዚአብሔር ነው ብሎ የጻፈልን ዮሐንስ ብቻ ከአራቱ ወንጌላት ሌሎቹ በምስጢር ነው የጻፈው እነሱ እሱ ግን በቀጥታ ኢየሱስ እግዚአብሔር ነው አለ ገልና ድርሳናት እንደሚያስፈልጉ በወንጌል ላይ በሰፊው የጻፈልን ዮሐንስ ኢየሱስ በዚህ መጽሐፍ ያልተጻፈ ብዙ ታሪክ ገና ሰርቷል ይለናል
تامر يسوس منورون ينكرن نفسه غنا بزي تصافا غنا يسوس كرستوس بزو تامرات ادموال لا تصافط لا لم يتصافط مصايف عالم يبقاچو كله بيتصاف بزي مصاف لا يتصافط نشروال هاي عامل مراف كصافا لهوال ايات كرستوس يسراو سرا باوالد مصايف تنميقتل يوحنس تقوال بزو نغير ينكرن يوحنس يوحنس انجيل مراف ثلاثه يقانا زغير له يسرك بيت تاريخ ثلاثه انجيل ابيان تصافط የማለዳው ብርሃን እንቀት ይገልጣል የማለዳው ብርሃን አይምሮን ድሩ ያያል የማለዳው ብርሃን የተደበቀውን ያስታውሳል የማለዳው ብርሃን ምስጢር እንድንጠነቀቅ ያደርጋል ዮሐንስ ከመቤታችን ጋር ስለዋለ የንጸጋገኝ ወንጌሉን አስፋፍቶ በልዩ ሁኔታ የጻፈው በምስጢር የጻፈው እመቤታችንን ስላገኘ ነው ብዙ ክርስትና አደባባዮች አሉ እመቤታችንን የምንጠራኛ ግን ወንጌል ተንትነን አይወጣልን ጊዜ ማይኖረንም አባቶቻችን የለሊቱን አገልግሎታቸው ሰዓት አልቆ ነው የሚያቆሙት ቃል እግዚአብሔር አልቆ አይደለም የሚያልቅ ቃል እግዚአብሔር ሌላት ቤተ መቅደስ ጉልላቷ ኢየሱስ መስወር ቃል ድንግል ማርያም ያለችባት ኦርቶዶክሳዊ ተዋህዶ ናት ማን ይመስገን እግዚአብሔር ይመስገን እኛን ሰልፍ ይሆናል እንጂ ቃል እግዚአብሔር አልቆ ቤተክርስቲያን ለፍማት ያውቅ እኛንም ይደክመን እኛንም እንሰንፈው ቤተክርስቲያን አንሳታት ምልእትና ስለዚህ ሁሉ ምኑ ነው ዮሐንስ ሞላለት ነው ቤታችን ስለያ በአንዱ ምራፍ አለም የማይበቃው ልዩ ድንቅ ምስጢር አስቀመጠ። የዮሐንስ ወንጌል ምዕራፍ 3 ከዋና ከመንፈስ ሰው ካልተወለደ የሚለው የኒቆዲሞስ ታሪክ የተጻፈው ዮሐንስ ወንጌል ላይ ብቻ ነው ሌሎቹ አልጻፉም። ዮሐንስ ባይኖርም ቤታችንን ባያገኝ ኖሮ ብዙ ነገር የሚጎልብን አይመስላችሁ? ሶስቱ ወንጌላት ላይ ያልተጻፉ በሙሉ ናቸው ዮሐንስ የጻፋቸው። መሰረታዊው ወደ ክርስቶስም ስቅለቱን በትክክል አርጎ የማዳንን ምስጢር መወለዱን ይተርከው እንጂ እንደሌሎቹ ጊዜ ሳለ አላማከንም ማለት ልደቱ ላይ ረጅም ሰዓት አልቆየም ቃል ስጋ ሆኖ ነው ያለፈው ጸጋና እውነትን ተቆልጦ በእኛ አደረ አለ ከዛ ወደ መጥምቀ መለኮት ዮሐንስ ገባ ታላላቅ ምስጢራትን ይገልጥልን ጀመር እንደዚህ ፍንትው ያለ ወንጌል እንዲጽፍልን ከሌሎቹ ጋር አመሳክረን ወደ ጥልቅ ምስጢር እንድንገባ አባቶቻችንም በጥበብ የዮሐንስ ወንጌል በምስጢራት የተሞላ ስለሆነ ሶስቱን ወንጌል አንብበን ስንጨርስ ወደ አራተኛው እንድንሻገር አደረገ በክርስቶስ የተገኘው ወንጌል ያለበብን ስንመጣ ድንግል ማርያም በድንግልና እንደወለደችው ሌሎቹ ተርኩልንም ዮሐንስ ጋር ሲደርስ ግን አማላጅነቱ ይጨመርበታል ስሙ ለዘላለም የተመሰገነ ይሁን የማለዳው አብርሃም የዮሐንስ ወንጌል ምዕራፍ 4 አስሙት የዚያችን ሴት ታሪክ በዋቁ ጓዳ ተገኘ የተዋበችው የሴኬም ሸለቆ ስን በገሪዛንና በጌባል ተራራ መካከል ያዕቆብ ያስቆፈረው ጉድጓድ ጋዋል ከዳ በተራራው ጻይ የመጣች ምስኪን ሴት እግዚአብሔር ጎብኝቷት ሰማርያ በሷ በኩል እንደተጎበኘች ማን ጻፈልን ዮሐንስ ብቻ አይደል 38 ዓመት ባልጋ ቁራኛ በደዌዳኛ የተያዘው ድዊ መጻጉ የተባለ በሽተኛ አልጋን ተሸክመ ሄደ የተባለው ዮሐንስ ወንጌላዊ ብቻ አይደል ይሄው ሁሉ ከየት ተገኘ ከመስቀሉ ግርጌ ያለው ልዩ መንፈሳዊ ንግግርና የአዲስ ኪዳን ቤተክርስቲያን ውበት ታላቋን መሰወር ከመቤታችን ሳይረሳ እንደመዘገብ ማን ገለጠለት ድንግል ማርያም አይደለች ድንግል ማርያምን ያዘ ይበራለታል ከድንቁርና ወደ ከድንቁርና ወደ ብርሃን ይሻገራል የማለዳ ብርሃን እመቤታችን ናት መኑ ይትዛት ተጠየቁስ ከመቆ እንደ ማለዳ ብርሃን የምትጎበኝ እቺ ማን ናት ድንግል ማርያም ናት የማለዳ ብርሃን ናት ገና የጣትነት ትልቁ በረከታችን ለዚህ ነው ማርያም ፊደል የሁሉ መማሪያ ልጆች እንዲናገሩ የሚደረገው የማለዳ ብርሃን ናት በልጅነታችሁ አይምሯቸው ብሩህ እንዲሆን ምስጢር እንዲገለጥላቸው ክርስቶስን ለማግኘት ድንግል ማርያም ታስፈልገናለች በቤተልሔም በግርግም በተኛ ጊዜ በተወለደ ጊዜ ለፍጥረቱ ሁሉ የተሰጠው ልዩ በረከት በመላእክ ሲበሰር ሕፃኑን ከማን ጋር ታገኛላችሁ ነው የተባለው ከእናቱ ጋር ያ የእግዚአብሔር መልአክ ለዮሴፍ ሲነግረው ሄሮድስ ሊገለው ነውና ሕፃኑን ከማን ጋር ግብጽ ስለሽሻ ነገሩን ከእናቱ ጋር አሁንም ቤተ መቅደስ ውስጥ መንበሩ ላይ ስለሆነ ስትመለከቱ ወጻኑ ከማን ጋር እናገኛለን እናቱ ለኙ ምልክት ናት እነሆ ጌታ ራሱ ምልክት ይሰጣቸዋል ምልክቷም ድንግል ነች ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ትርጓሜው እግዚአብሔር ከኛ ጋር ሆነ ማለት በድንግሊቱ እመቤታችን ምልክት ናት የመዳን ምልክት ሐዋርያት ከመንፈስ ቅዱስ ስጦታ በፊት በነበረ ሕይወታቸው በራቸውን ዘግተው ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 14 ደቀ መዛሙርቱ ይገልጥ ይገልጥ ይጠቅስ ይጠቅስና
እነዚህ ሁሉ ይላል ደቀ መዛሙርቱ ከሴቶች እና ከኢየሱስ እናት ከማርያም ጋር በጸሎት ተቆ ነበር ሴቶች ለብቻ ተጠቅሰው ድንግል ለብቻ ተጠራለች አንዲት ገሊላዊት ብላቴና የፍጥረት ሁሉ መቤት ሆነች ክብርና ምስጋና ለአምላካችን ይሁን ስለዚህ ያችን ለክብርት መቤት የማለዳ ብርሃን መቤታችን ናት እንደ ማለዳ ብርሃን የምትቆመኝ ስለዚህ ዛሬ ምን እና እናንተ ውዳሴ ማርያም እንድንከን በብርሃኑ ተመላለሱ ይላል መጽሐፍ በዚህ ልዩ የማለዳ ብርሃን ለመመላለስ የማለዳዋን ብርሃን እመቤታችንን እንያዝ የክርስቶስ ብርሃንነት ሊገለጥልን እመቤታችንን ስንይዝ ነው ድንግል ማርያም ያለችበት ወንጌል እንደ ዮሐንስ የተጠረ የበሰለ ወደ ሌላ የማያላውስ ክርስቶስን ቁልጫ ድሮ የሚያሳይ መስቀሉን በስዕላዊ መግለጫ የሚገልጥ ከመስቀሉ ስር ያለውን ትልቅ ትዕይንት የሚያሳይ የጌታችንን ስነ ስቅለት የሚያሳየውን ስዕል በአይነ ህሊናችሁ ሳሉት ከመስቀሉ ግርጌ የቆሙትን በሙሉ የት ጋር ታገኟቸዋላችሁ ዮሐንስ 19 ላይ ነው የምታገኘው ስዕላዊ መግለጫ በአግባቡ እንኳ መገለጥ እንዲችል ነው የተሰራው በዚህ ነው ዮሐንስ እኮ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስን ስዕል ቁልጭ አርጎ የሳለው ማንም ስላገኘ እመቤታችን ስላልተለየችው ነው ክብርና ምስጋና ለአምላካችን ይሁን በሁሉ መንገድ ክርስቶስን እጅግ ይወደው ነበር እናቱን የሚወድ ነበር እናቱን ለሚወደው ደቀ መዝሙር አደራ ሰጠ ለምንወዳት ለኛ ድንግል ማርያም ተሰጣናለች በአማላጅነቱ አንዱ እንጠለቅ ለኛው ሲል እግዚአብሔር አደራ ሰጠ ይህቺ ነው እንግዲህ ጠቢቡ ሰለሞን እንደ ማለዳ ብርሃን የምትጎበኝ ማናት ይላል ስለዚች ለመናገር እመቤታችን መሆኗን ለመጥቀስ ከሊባኖስ ነይ እያለ ሲጠራት ከጀርባ እናያለን ከኋላ ባሉት ምዕራፋት ነይ ፀሐይም ሊባኖስ እህቴ መርዓት ከሊባኖስ የመጣች እመቤታችን ናት ሊባኖስን ለማየት እኮ ሙሴ እንኳን ለምኗል ጌታዬ ወይ ለእኔ አላደረክልኝ ምን አለ እኔ ልሻገርና ኢየሩሳሌምን ልይ ደገኛዋንና ተራራማዋን አገር ሊባኖስን ለያለ ተራራማዋ አገር ሊባኖስ እመቤታችን ተራራ ናት ትትልያ ሊማን ማስታውቅም ንዋሃት ንአብሄድ የወብሩክት ይላታል አባ ጊዮርጊስ ዘጋስጫ ደብረ እግዚአብሔር ደብረ ጥሉል ይላል ዳዊት ደብረ ጥሉል ወደብረ ርጉ ለምን ትትነሱ አድባር ርጓን ደብር ተሰምሮ እግዚአብሔር ያለው ስቴቱ ነው እግዚአብሔር በመረጠው ተራራ ላይ ያድርበታል ይላል የመረጣት ተራራ ድንግል ናት ስሟ የተመሰገነ ይሁን የጽዮን ተራራ ድንግል ማርያም ናት እግዚአብሔር ከጽዮን ተራራ ተናገረ ይለናል የጽዮን ተራራ ከፍታ ድንግል ማርያም ናት ትትለያሪ ማድባር ከአድባራት ትበልጫለች ከተራሮች ትበልጣል ከፍጥረታት ሁሉ ትበልጣለች የአብ ክብር ለማርያም እንኩሎሙ ቅዱሳን እስመ ብሎ ከሆነት ለተወፎቃላ ከቅዱሳን ክብር የማርያም ክብር ይበልጣል እግዚአብሔርን ለመቀበል የአብን ቃል ለመቀበል የተገባቸው ናለች ስሟ የተመሰገነ ይሁን ይእቲ ተአቤም ኪሩቤል አለ አባ ኤፍሬም ሶርያዊ ይቺ እኮ ከኪሩቤል ትበልጣለች ዙፋኑን ከሚሸከሙት ወትፈለፍሉን ሱራፌል ከሱራፌል የሚበልጥ ግርማ አላት እስመ ኮነት ታቦተ ለአብ ዘእምቅድስት ስላሴ ከሶስቱ አካል አንዱ ማደሪያ ሆናለች ለማን ምን የማይሰጥ ጸጋ ተሰጥቷታል ለዚህ እግዚአብሔር መልአክ ተገልጦ እየሰገደ ኦም ለተጸጋ እግዚአብሔር ምስሌኪ ተፈጽያ እየሰገደ ጸጋ የሞላብሽ ደስ ይበልሻል ደስ ይበላታው ስሟ የተመሰገነ ይሁን ጸጋ የሞላብሽ ደስ ይበልሻል የጸጋ ስጦታ ይለያያል ለአንዱ መዘመር ለአንዱ መስበክ ለአንደኛው ትንቢት መናገር ለሌላው መመጽወት ለአንዱ የማስታረቅ ጸጋ ይሰጠዋል የጸጋ ስጦታ የተለያየ ነው አንደኛ የማማከር ጸጋ ይሰጠዋል ችግሮችን የመፍታት ትንቢት የመናገር ነገር የማየት የመመረቅ ጸጋ አለ የመመረቅ ጸጋ እንደነበላ እንደማሉ ሀብተ መርገም የተሰጣቸው ከሆነ ይለያያል ለእመቤታችን ከጸጋ የጎደለባት የለም ስሟ የተመሰገነ ይሁን አንጠፍጥፎ ነው የሰጣት ሁሉንም የሰጣት አምላክነት ብቻ አልሰጣትም የባህሪው ነው የባህሪ ገንዘቡ ነው በተረፈ ሁሉ ሰጥቷል ግን እናት መሆንን ሰጥቷታል የአምላክ እናት በፍጥረት ታሪክ ውስጥ እንደመቤታችን የከበረ ማንም የለም የማለዳዋ ብርሃን እሷ ናት የማት መሸዋ ንጋታችን እሷ ናት ድንግል ማርያምን የያዘ አይንሽበትም እስመ ማቤከ ነቃይወት በብርሃንከ ንራይ ብርሃን የህይወት ምንጭ ከአንተ ዘንድ ነውና በብርሃን ምን እናያለን አለዳ ብርሃንን እናያለን በእመቤታችን የማለዳ ንጋት በጉዋ ጽናነቷ አማናዊ ፀሐይ ክርስቶስን እናየዋለን ክብርና ምስጋና ለአምላካችን ይሁን እንቁ በጨለማ እንደሚያበራ በጨለማ የምታበራ ብርሃን እመቤታችን ናት በብርሃን ብርሃንን እናያለን እውነተኛዋ የክርስቶስ ብርሃን የማለዳዋ ብርሃን እመቤታችን ናት ለትውልድ ሁሉ ፀሐይ ያወጣች ብርሃን ድንግል ናት የብርሃን እናት የተባለች ደቀ መዛሙርቱን እናንተ የዓለም ምንድናችሁ አላቸው ዛሬ ተርጉሞ ወንጌል ብርሃን ናችሁ አላቸው አያችሁ ታዲያ
يا مالا دابران صانع صايغوني وطالنا شالما يوطاشن يانا غانا
سدتاتشن يتسدد ولا رستاتشن يملسن ولا كمر يكون صفر مدانيت يسدان الناطر صانات الصان بالقال كدانا كدانا تكايركم تسيريان يندالو يزاريو كان ستاسب الله قال كدانا متقبل تشبت يتاسبان كدانا تكايركم تسيريان كمرتكواچو ጋር قال كدانا دركم له بدالو تاندلت يتناغر اغزابيل كناتو ጋር قال كدانا جبتوا كابراهام ጋር قال كدانا جبتوا كنو ጋር قال كدانا جبتوا ከረጋጎቹ አባቶቻችን ጋር ከነመልከጼዴ ጋር ቃል ኪዳን ገብቷል ለአዳም አድናለሁ ብሎ ቃል ኪዳን ገብቷል የታጠፈ ቃል ኪዳን የለም የመጨረሻው የኪዳናት ሁሉ ማሰሪያ ግን ኪዳነ ምህረት ነው የምህረት ቃል ኪዳን ከናቱ ጋር ገባ ለዘጸው አጽነቂ ወለዘከረ ተስካረቂ ለምህረለቂ ስምሽን ለሚጠራ መታሰቢያሽን ለሚያደርግ ሁሉ ምህረቱን አደረገለታለሁ ብሎ ቃል ገባ በእናቱ አማላጅነቱ ላችንንም ይማረን ይቅር ይበለን ሳምተለ ምንልን ማር ዴ ወተዘከር ኪዳኔ ለጄ ወይ ማርልኝ ቃል ኪዳኔን አስበ ማርልኝ ብላት ማጸናለች በተማጽኖቷ በጸሎቷ በአማላጅነቷ እንድትረዳ ውዳሴዋን እየደገም በብርሃኗ በአማላጅነቷ እንድንመላለስ አምላካችን ይርዳን ይቆየን ወስብሐት ለእግዚአብሔር።